السلام عليكم ورحمة الله وبركاته، ودنا يتكبراتشو في جانا لبيتسابوش. انديت ناتشو سلام ناتشو اندو كريستيانو سلام بيالو يلا توبت سلام ناتشو بزت بزت تبرلين اي توبيا لجوج. انديت ناتشو سلام ناتشو كاني كله سلام الحمد لله. هاجراتشين ايتيوبيا ان شاء الله الله فكربو سلام وان ملسلن سلام وان ملسو يستستن مالتنا. انت انديت ناتشو كاني كله سلام نو اسكي كله حساب جنكت كمن جنك كمن ناس مالتنا. አንዳንዴም የሚያስቁ ነገሮችን እያነሳን ወይም እያየን ዘና እንበል ማለት ነው። እስኪ ትንሽ ቪዲዮ ይዤላቸው መጥቻለሁ። ለዛሬ ዘና የሚያደርጋችሁ ወደ ቪዲዮ እንሄዳለን ማለት ነው። ራሴ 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 ገደል ከተተኝ ምላሴ፣ ራሴ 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 ገደል ከተተኝ ለዚህ ምላሴ፣ ራሴ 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 ገደል ከተተኝ ምላሴ። አዲስ አበባ አዲስ አበባ ሸገር ቀረ ማለት ከበርቻቻ አደረገና ቢመጫወቻ፣ ሹኩር ቆሮ ማለት ከበርቻቻ አደረገና ቢመጫወቻ። ቹቹኑያ የምንጠጣውን መጠጥ ቡላክ ሊብል አሁን የምንጠጣው ሊጥ፣ ሀያ ሁለት ስንት የፈነጨንበት መገናኛ ግዛታችን ነው ለእኛ፣ ማዕከላዊ ስንቱን የገረፍንበት ቤተ መንግስት የተፈላሰስንበት፣ ያፓርላማ ስንቱን የወሰንበት ያፓርላማ ማንም ሰው ሳያቅማማ። እንደዚህ ያለ መጥፎ ውርደት እንኳን በዘሪ አይሁን በጠላት። እሺ ውደቼ፣ ዘና ፈታ እንዳላችሁ ጥርጥር የለውም ማለት ነው። እስኪ ሁሌም ከሀሳብ ወጣ እያለን አንዳንድ ቀን አንዳንድ ነገሮችን እያየን የሚያስቁ ወይም እንደዚህ ዘና የሚያደርጉ ነገሮችን እያየን አእምሯችንን ፈታ እናደርግ ማለት ነው። ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቀጣይ ቪዲዮ እስከምንገናኝ ሰላም ሆኖልኝ፣ ባይ ባይ።